ሰላም በመላው ዓለም የምትገኙ የቻናላችን ቤተሰቦች እንደምን ቆያችሁ? በያላችሁበት ሰላም፣ ፍቅርና ጤናችሁ ይብዛ። የኮሮና ቫይረስ ኢትዮጵያ መግባቱን ተከትሎ የደረሰን ሰበር መረጃ አለ። ይህም ከዛሬ መጋቢት 7 2012 ዓመተ ምህረት ጀምሮ በመላው ሀገሪቱ ትምህርት ቤቶች እንዲዘጉ እንዲሁም ስፖርታዊ እንቅስቃሴዎችና ትላልቅ ስብሰባዎች እንዳይካሄዱ ተወሰነ። ከዛሬ ጀምሮ ትምህርት ቤቶች፣ ስፖርታዊ እንቅስቃሴዎችና ትላልቅ ስብሰባዎች በመላ ሀገሪቱ ለ15 ቀናት እንደሚዘጉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ዛሬ በጽህፈት ቤታቸው በሰጡት መግለጫ በዩኒቨርሲቲዎች ተማሪዎች ባሉበት ሆኖ አስፈላጊ ክትትል ይደረግላቸዋል ብለዋል። ከዚህ ጋር ተያይዞም የሳይንስና ከፍተኛ ትምህርት ሚኒስቴር በዩኒቨርሲቲዎች ቅጥር ግቢዎችና በተማሪዎች ማደሪያ ክፍሎች ለተማሪዎቹ ለየኮርሶቹ የሚያስፈልጉ ግብዓቶችን በኢንተርኔት የሚያደርስበት ስርዓት እየተቀየሰ እንደሚገኝ ጠቁመዋል። በመግለጫቸው አነስተኛ ስብሰባዎች በጤና ሚኒስቴር እውቅናና ክትትል ሊደገፉ እንደሚገባ ገልጸዋል። ግብዓትን በተመለከተ ሳሙናና አልኮልን ጨምሮ ሌሎች የንጽህና መጠበቂያዎች በስፋት እንደሚሰራጩም አስታውቀዋል። እነዚህን የንጽህና መጠበቂያዎች ሰዎች በቀላሉ እንዲያገኟቸው በተለያዩ አካባቢዎች እንዲቀመጡ ይደረጋልም ነው ያሉት። ለዚህ እንዲረዳም እነዚህን ግብዓቶች አስፈላጊ በሆኑባቸው ስፍራዎች እንዲሰራጩ በጀት እንደሚመደብም አስረድተዋል። የንግድና ኢንዱስትሪ ሚኒስቴርም በእነዚህ ቁሳቁስና ግብዓቶች ላይ የዋጋ ጭማሪ የሚያደርጉ አካላትን በመቆጣጠር እርምጃ ይወሰዳልም ነው ያሉት ጠቅላይ ሚኒስትሩ። የጤና ሚኒስቴር በአረጋውያን እንክብካቤ ማዕከላት ክትትል ያደርጋል ያሉት ጠቅላይ ሚኒስትሩ በጎ ፈቃደኞች ቫይረሱን የመከላከልና የግንዛቤ ማስጨበጫ ስራዎች እንዲሰሩም ጠይቀዋል። ትራንስፖርትን በተመለከተም በህዝብ ትራንስፖርት ላይ ያለውን መጨናነቅ ለመቀነስ የመንግስት ተሽከርካሪዎች ድጋፍ እንደሚያደርጉና በርካታ ተሽከርካሪ ያላቸው የግል ኩባንያዎች ትብብር እንዲያደርጉም ነው የጠየቁት። የሃይማኖት ተቋማትን በተመለከተ ምእመናን የሚሰበሰቡባቸውን ሁኔታዎች በጥንቃቄ ቢመለከቱ የሚል ምክረ ሀሳብ አቅርበዋል። በተጨማሪም ብሔራዊ የንጽህና አጠባበቅና መከላከያ መንገዶችን የሚያስገነዝብና የሚተገብር ንቅናቄ በመንግስት ተቋማት ዘንድ እንደሚጀመር ጠቅሰው መንግስታዊ ያልሆኑ ተቋማትና ህብረተሰቡ ተግባራዊ ማድረግ እንደሚኖርባቸው አውስተዋል። ጠቅላይ ሚኒስትሩ ሁሉም ሰው ተረጋግቶ ከጤና ሚኒስቴር መረጃዎችን እንዲያገኝ፣ የእጅ ንጽህናን በአግባቡ እንዲጠብቅና የጤና ሚኒስቴርን መመሪያ በመከተል ከአላስፈላጊ አካላዊ ንክኪ እንዲቆጠብም አሳስበዋል። ይህ በእንዲህ እንዳለ ዛሬ መጋቢት 7 2012 በአዲስ አበባ ከተማ የፊት ጭንብል ማስክ በ500 ብር እንሸጣለን በማለት ሲያስተዋውቁ የተገኙ 3 ግለሰቦች በቁጥጥር ስር መዋላቸውን የአራዳ ክፍለ ከተማ ፖሊስ መምሪያ አስታውቋል። የወንጀል መርማሪ ምክትል ሳጅን አዳነኝ አዱኛ ተጠርጣሪዎቹ በማህበራዊ ትስስር ገጽ ፌስቡክ በተጋነነ ዋጋ ጭንብል እንሸጣለን በሚል በለጠፉት ማስታወቂያ በቁጥጥር ስር መዋላቸውን ተናግረዋል። በአራዳ ክፍለ ከተማ ወረዳ 4 ልዩ ስሙ ገተር ህንፃ አካባቢ ህገወጥ መድኃኒቶችን ለመድኃኒት ማስቀመጫና መሸጫ በተከለከለ ቦታ ይዘው መገኘታቸውንም መርማሪው ገልጸዋል። የኢትዮጵያ የምግብና የመድኃኒት ቁጥጥር ባለስልጣን ከከተማ አስተዳደሩ ግብረ ኃይል ጋር በቦታው ተገኝቶ ለማረጋገጥ ሞክሯል። ነገር ግን በወቅቱ ጭንብሉ ተሸጦ እንዳለቀና ሌሎች መድኃኒቶች እንዳሏቸው የገለጹላቸው ሲሆን ፈዋሽነቱ ያልተረጋገጠ መድኃኒት በግለሰቦቹ መጋዘን ውስጥ ተገኝቷልም ነው ያለው። ግለሰቦቹ ጭንብሉን በተጋነነ ዋጋ ከመሸጥ ባለፈ ፈዋሽነቱ ያልተረጋገጠና የጸጉር ማሳደጊያ ነው የተባለ መድኃኒት በ3000 ብር ሲሸጡ መገኘታቸውም ተገልጿል። በተጨማሪም በመርካቶ በርበሬ ተራ በበርበሬ ዋጋ ላይ ጭማሪ ያደረጉ ነጋዴዎች ላይ እርምጃ ተወስዷል። በዚህም 1 ኪሎ በርበሬ ከ130 እስከ 145 ሲሸጡ የተገኙ ነጋዴዎች ላይ እርምጃ የተወሰደ ሲሆን ከዚህ ጋር ተያይዞ ሱቆችም ታሽገዋል። በቀጣይም በሌሎች ሸቀጦች ላይ የዋጋ ጭማሪ ባደረጉ ነጋዴዎች ላይ ጠንካራ እርምጃ ይወሰዳልም ተብሏል። ሁላችንም በያለንበት ራሳችንን እንጠብቅ የዕለቱ ምክሬ ነው። በቀጣይ ቪዲዮ እስክንገናኝ ሁላችሁም በያላችሁበት ቸር እንድሰነብቱ እየተመኘው ቪዲዮን አይታችሁ ስትጨርሱ ላይክ በማድረግ እንዲሁም የተሰማችሁን አስተያየት በኮመንት መስጫ ሳጥን ውስጥ ጻፉልን እያልን ለሌሎችም ደግሞ ሼር በማድረግ መረጃውን እናድርስ እያልኩ ሰናብ